በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ ሰላም ጤና ስጥልን የተወደዳችሁ አድማጮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋህዶ የሬዲዮ መርሃ ግብራችን ነው። የዛሬ የድምፀ ተዋህዶ የሬዲዮ መርሃ ግብራችንን የቅዱስ ጊዮርጊስን ተጋድሎ የሚያዘክር ዝማሬ በማቅረብ ጀምረናል። ለሊቀ መዘምራን ይልማ ኃይሉ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። ዝማሬው አልተጠናቀቀም፣ እንመለስበታለን። የተወደዳችሁ አድማጮቻችን ከሰማዕቱ ከቅዱስ ጊዮርጊስ ፈጣሪያችን በረከቱን ረድኤቱን ያሳትፈን እንላለን። የዛሬው ዕለት ማለትም ጥር 18 ቀን ሰማዕቱ ቅዱስ ጊዮርጊስ ስጋውን አቃጥለውና ደቁሰው በደብረ ይድራስ ተራራ ላይ የበተኑበት ዕለት ነው። እንግዲህ ከሰማዕቱ ከቅዱስ ጊዮርጊስ መንፈሳዊ ጽናትን መታመንንና ገቢረ ተአምራት ማድረግን እኒህን የመሳሰሉ ጉዳዮችን እንመለከታለን፣ እንማራለን። በመንፈሳዊ ተጋድሎ የበረታው የሰማዕታት አለቃ ቅዱስ ጊዮርጊስ በፈጣሪያችን ኃይልና ረድኤት የጠላትን ምክር ያፈረሰ ከአላውያን ነገስታት ጋር ተጋድሎ ድል ያደረገ 7 አክሊላትን የተቀዳጀ አባት ነው። እንግዲህ ከሰማዕቱ ከቅዱስ ጊዮርጊስ ፈጣሪያችን በረከት ረድኤት ያሳትፈን እያልን በሊቀ መዘምራን ይልማ ኃይሉ የተዘመረውንና ተጣራ ጊዮርጊስ በታላቅ ቃል በመስቀል ላይ የተሰቀለውን ጌታ እያለ የሚዘምረውን ዝማሬ እንድታደምጡ እንጋብዛለን። የዕለቱን መርሃ ግብር እየመራሁና ዝግጅቶቹንም እያስተዋወቅኩ እኔ ዲያቆን ዮሴፍ ይኩኖ አምላክ አብሬያችሁ ቆያለሁ።
እንደ ወትሮ ሁሉ ይመክራሉ ያስተምራሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር አቀናይተን ወደ እናንተ ለማድረስ እንደ እግዚአብሔር ፍቃድ ዝግጅቶቻችንን አጠናቀናል። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ዝማሬው ተመልሰናል። ለሊቀ መዘምራን ይልማ ኃይሉ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን፣ በመልክአ ጊዮርጊስ ላይ ከተጻፈውና የዛሬውን የተጋድሎ በዓሉን ታሳቢ ያደረገው የምስጋና ጸሎት ላይ ተከታዩ የምስጋና ቃል ይገኛል። ቆራጡን የእግዚአብሔርን ጭፍራ ቅዱስ ጊዮርጊስን ስጋውን በክፍል በክፍል እየቆራረጡ በእሳት እያቃጠሉ ሐመደ ስጋውን በንፋስ እየበተኑ አላውያን ነገስታት ለሰባት ዓመታት አሰቃዩት። በዚህም ሁሉ በተቀበለው መከራ በእግዚአብሔር ዘንድ ክብሩ ታላቅ ነው። በመጽሐፍ እንደ ተመለከትነውና በጆሮም እንደ ሰማነው ከሰማዕታት ሁሉ በአላውያንና በመናፍቃን ዘንድ እጅግ የሚያስፈራ ታላቅ ባለ ግርማ ሰማዕት ነው። ቅድስት ቤተ ክርስቲያንም የኢየሱስ ክርስቶስ ክቡር ሰማዕት መሆኑን አምና በፍጹም ክብር ታከብረዋለች ይላል። ከሰማዕቱ ከቅዱስ ጊዮርጊስ ፈጣሪያችን በረከተ ረድኤት ያሳትፈን። በድጋሚ እንግዲህ ክቡር ዳዊት በመዝሙር 33 ላይ የመሰከረው የምስክርነት ቃል ከዚሁ ጋር ይያያዛል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም ብሎ ተናግሯል። እንግዲህ ከሰማዕታት አለቃ ከቅዱስ ጊዮርጊስ ፈጣሪያችን በረከት ረድኤት ያሳትፈን። በተከታይነት ወደ እናንተ የምናቀርበው ውይይት ነው። ውይይቱ ፊታችን ጥር 21 ቀን የምናከብረውን የእመቤታችንን በዓለ ዕረፍት መሰረት ያደረገ ክፍል አንድ ውይይት ነው። የዛሬው የክፍል አንድ ውይይታችን ትኩረት የሚያደርግበት የአስተርእዮ ማርያምን የተመለከተ ይሆንና በውይይቱ ለሚነሱ ጥያቄዎች ምላሽ የሚሰጡት በአዲስ አበባ ሀገረ ስብከት በጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተ ክርስቲያን የስብከተ ወንጌል ኃላፊ የሆኑት ሊቀ ጉባኤ ታረቀኝ ብርሃኑ ይሆናሉ። ጥያቄ በማንሳት ውይይቱን የሚመራው ደግሞ ወንድማችን ዳዊት አበበ ነው። ለሊቀ ጉባኤ ታረቀኝ ብርሃኑና ለወንድማችን ዳዊት አበበ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያል ይህንኑ ውይይት ተከታትለን እንመለሳለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
እንግዲህ አባታችን የእመቤታችን የእረፍቷ መታሰቢያ ጊዜ በዚህ ወቅት ላይ ይገኛል። አስተርእዮ ማርያም ይባላልና እስቲ ስለሱስ የእመቤታችን እረፍት የተመለከተበትን ጊዜ አስተርእዮ ማርያም የተባለበትን ጊዜ ቢያብራሩልን። አመሰግናለሁ። እንግዲህ በዓለ አስተርእዮ ይባላል። ያው በዓል ማለት ማክበር ማለት ነው። በዓለ አከበረ ከሚለው ግስ የተገኘ ነው። የመገለጥ በዓል የአስተርእዮ የሚለው ቃል ርእየ ተርእየ አርአየ ተራአየ አስተርአየ አየ ታየ አሳየ ተያየ አስተርአየ ሲል አስተያየ ይላል። አንዳንድ ጊዜ ራሱን ችሎ ግሱ ደግሞ አስተርአየ ታየ ተገለጠ፣ ታየ አሳየ ተገለጠ ብሎ ሊወሰድ የሚችልበትም አለው። ግሱ በሁለት መንገድ ይሄዳል ማለት ነው። እዛ በአምስት እንደዛ ይተረጎማል። እንደገና እዚህ ደግሞ ራሱን ችሎ አስተርአየ ይሆናል ማለት ነው። ዋና ቁም ነገሩ አስተርእዮ ማርያም ስንል አስተርእዮ ማርያም ካልን እንዲህ ብለን ካነበብ ነው። ብዙ ጊዜ በገጠር ነው እንደዚህ የሚ አስተርእዮ ማርያም የሚለው ቃል ይነገራል። መልካም ነው። አስተርእዮ ማርያም ከተባለ እመቤታችን የተገለጠችበት እመቤታችን ቅድስት ድንግል ማርያም ክብሯ ልዕልናዋ የተገለጠበት እረፍቷ የተገለጠበት እያልን ልንተረጉመው እንችላለን። የአስተርእዮ ማርያም ከተባለ ደግሞ ከዚህ ከበዓለ አስተርእዮ ቀጥሎ ከልጇ በዓል ቀጥሎ የጥምቀቱ በዓል ማለት ነው። በቃና ዘገሊላ ሆነ ያደረገው የታምሩ ቀጥሎ ያለ በዓል እያልን ልናመጣው እንችላለን። እና አስተርእዮ ማርያም እንግዲህ የእመቤታችን በዓለ እረፍት ነው። በእመቤታችን በዓለ እረፍት ውስጥ ጌታ ተገልጧል። እሱ ተገልጦ የምሕረት እናት ወላዲተ አምላክ ቅድስት ድንግል ማርያም እናቱን ገልጧታል። ያው እንደሚታወቀው እመቤታችን በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ይህም ሁለቱን ስንገጥመው 15 ይሆናል። ጌታን ጸንሳ ሳለ 9 ወር ከ5 ቀን ከጌታ ጋር 33 ዓመት ከ3 ወር በቤተ ዮሐንስ 15 ዓመት። እነዚህን ስንደምራቸው እነዚህን ስናገናኛቸው 64 ዓመት ይሆናል። እመቤታችን ልክ 64 ዓመት ሲሆናት አማስራ ወአሚሩ ለወርሃ ጥር እመቤታችን ወርሃ ጥር በገባ በ21 እሁድ ቀን ስታርፍ በልጇ በወዳጇ በመድኃኔ ዓለም ክርስቶስ ፈቃድ የልጇ የወዳጇ የመድኃኔ ዓለም ክርስቶስ ደቀ መዛሙርት ቅዱሳን ሐዋርያት ይቀብሯት ዘንድ በአጎበር ተሸክመው ወደ ጌቴ ሴማኒ ይዘዋት ሄዱ ይላል። ሊቀብሯት ዛይ ሊቀብሯት ጌቴ ሴማኒ ምንድን ነው ብለን ስንጠይቅ የመጽሐፍ ቅዱስ ቃላት መተርጉሙ የአትክልት ስፍራ ይላል። ግን ጌቴ ሴማኒ የራሱ ጥልቅ ምስጢር ያለው ነው። ጌታ የጸለየበት ቦታ ነው አይደለም? ስለ ጽዋው እመቤታችንን ሐዋርያት ይቀብሯት ዘንድ ይዘዋት ሄዱት ወደ ጌቴሴማን ነው። ይሄ ራሱን የቻለ ብዙ ምስጢር ያለው ነው። ቁም ነገሩ ግን በዚህ ታሪክ ውስጥ ያለው ዋናው ነጥብ ግን ወደዛ ይዘዋት ሲሄድ አይሁድ ለምቀኝነት አያርፉምና ተሰበሰቡ። ተሰብስበው መማከር ጀመሩ። ተማከሩና የለም እሷን ስጋዋን በእሳት ማቃጠል አለብን ብለው ተማከሩ። እንደውም ከማከከላቸው ታውፋንያ ወይንም ቶፎኒያስም ይለዋል። እሱን እንደውም ምን አሉት? እስመ ኃያል ወጽኑ አንተ ሁር ቀድመ ወአኀዝ አራታ ለማርያም ወግድፋ ውስተ ምድር ወንህነሂ ናዊ ስጋሃ በእሳት ወለኩሎሙ ንመትር አርስቲ ሆሙ ይላል። እዛ መጽሐፈ ተአምረ ማርያም ላይ መሰለኝ ይሄ ታሪክ ያለው እዛ ላይ ሰፋ አድርጎ ይናገረዋል። ምንድን ነው ያሉት? መካከላቸው የነበረው ታውፋኔን አንተ ኃይለኛና ብርቱ ሰው ነህ፣ ከኛ ከእነሱ በለጥ ያለ ነው። ልክ እንደ ጎልያድ ማለት ነው። እንዳስቀደሙት ብርቱ ነው፣ ኃያል ነው፣ ሰውነቱ ግዙፍ ነው። አንተ ቀደም ብለህ ሂድና አሉት። ገብተ ገልብጠህ አልጋዋን መሬት ላይ ጣለው። ያኔ እኛ ስጋዋን አካሏን በሳት እናቃጥለዋለን። ወለኩሎሙ ንመትር አርስቲሆሙ በሰይፍ፣ ሌሎቹንም እንደዚሁ አንገት አንገታቸውን ብለን በሰይፍ እንገላቸዋለን። ደቀ መዛሙርቱም እንግዲህ ሞትን የተመኙት ስጋዋን እሷን ካቃጠሉ በኋላ ደቀ መዛሙርቱንም ለመግደል አስበዋል ማለት ነው። ስለዚህ ይህንን ጉባኤ አድርገው በዚህ መክረው መጡ ወደዚያ።
ሲሰባሰቡ ተነጋግረዋል። ቀድሞ ልጇን ሞተ፣ ተነሳ፣ አረገ እያሉ ይህን ዓለም ሲያውቁ ኖሩ። ዛሬ ደግሞ እናቱን ሞተች፣ ተነሳች፣ አረገች እያሉ ይህን ዓለም ሊያውቁ አይደለምን? ይቺ የምክራቸው የመነሻ ሀሳብ ናት። ከዛ በኋላ ማን ይቅደም ማን ምን ያድርግ የሚለውን የየራሳቸውን የስራ መደቡ። መጡ። እንደ መጡ ተውፋንያ የተነገረውን በተመደበበት መሰረት ሄዶ የአልጋውን ሸንኮር የያዘ ሊገለብጥ ማለት ነው። ይሄ ምድላዊ አስተሳሰብ ነው። ሰማያዊ አስተሳሰብ ደግሞ በትሩን ዘረጋ። መልአኩ ሰይፉን ዘርግቶ ቃቶ የተውፋንያን እጅ ቆረጠው። እዛ የተውፋንያ እጆች እዛ የሸንኮራ አልጋ ላይ ተንጠልጥለው ቀሩ። መጮህ ጀመረ፣ ማልቀስ ጀመረ፣ ይጮህ ጀመረ። እንዲያውም ተሳሉን፣ ይቅር በሉኝ እያለ ደቀ መዛሙርቱ ላይ መጮህ ጀመረ። ግን ሐዋርያት ራሳቸው ተበተኑ። መላእክት የእመቤታችንን ስጋ እመቤታችንን በገነት ወደ እፀ ሕይወት አሳረጓት፣ በገነት በእፀ ሕይወት አሳረጓት። የዛ ተውፋንያም እዛ ይጮህ ስለነበረ በእመቤታችን ልመናውን ሰምታ ያንን አልጋዋን ለመገልበጥ የመጣውን ተውፋንያን ቴዎፎንያስም የሚሉትን ቅዱስ ጴጥሮስን አዘዘችለት። አግብ ከቀመ ቀዲሙ ወደ ነበረበት ወደ ድሮው መልስለት እጁን ብላ ቅዱስ ጴጥሮስን አዘዘችለት። ቅዱስ ጴጥሮስም ጸልዮ ተውፋንያን እጆቹን መልሶትለታል፣ አድኖታል። ለምን ያልክ እንደሆን ምክንያት ለመንሳት ነው። ሐዋርያትን እኮ እንዲህ የምናደርጋቸው እንዲህ ስላደረጉብን ነው የሚል ምክንያት እንዳይመጣ፣ ምንም አይነት ምክንያት እንዳይመጣ መልሶ እጁን አዳ ነው። እንግዲህ ሐዋርያት ይህን የማድረግ ስልጣን አላቸው ወይ ኃይል አላቸው ወይ የሚሉ ሰዎች ይኖራሉ። የአንቺ ሴት ከአንቺ ጋር ምን ጸባ አለኝ ብለው የሚለውን ጥያቄ የሚያነሱ ሰዎች እዚህ ጋርም ጥያቄ ይኖራቸዋል። አዎ ጥያቄ ይኖራቸዋል። ግን እነዚህን ማስተዋል እንዲሰጣቸው እየለመን እኛ ቅዱሳን እንኳን በምድር ላይ ካለፉም በኋላ ሁሉን ነገር ያደርጉ ዘንድ ስልጣን አላቸው ብለን እናምናለን። ምክንያቱም እኛ የምናመልከው አምላክ ሕያው ነው። እሱ ሕያው ሆኖ ወዳጆቹ ቅዱሳን ሕያዋን እንዲሆኑ የፈቀደ ነው። እኔ የሕያዋኑ የአብርሃም የይስሐቅ የያዕቆብ አምላክ ነኝ እንጂ አኮ አምላከ ሙታን እኔ ሙታን አምላክ አይደለሁም አለ። እንኳን ቅዱሳን እኛም በተጋድሎ በትሩፋት የምናንሰው ሰዎች አንዴ በክርስቶስ ደም ተዋጅተናልና ስንሳሳት የእመቤታችን አማላጅነት ያነቃናልና ይጠብቀናልና እኛም ሕያዋንን ብለን ነው የምናምነው። እና እንኳን በዚህ በላይኛውም ዓለም ይሄን ያደርጋሉ። እንዲህ ከዚህም አልፈው እንደውም በሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ እንደምናነበው በሰማይ ያለውን ውይይት አብርሃም ከነዌ ጋር ሲወያይ አልነበረ እንዴ? ንግግር እንዳለ በእሳት ውስጥ ስለተቃጠለችው ስለ ነዌ እባክህ ላከውና ጉሮሬን ያርጥብልኝ አለው አላለም? ይህ እንግዲህ ንግግር በላይ ነው ማለት ነው። በላይ ንግግር አብርሃም እንዲህ አለ፣ አብርሃም እንዲትል ብሎ ለመነ እያለ የነገረን ደግሞ ማለት በዚሁ በወንጌል ሉቃስ ምዕራፍ 16 ላይ ራሱ የወንጌሉ ባለቤት እውነተኛው አማናዊው አምላካችን ፈጣሪያችን ኢየሱስ ክርስቶስ ነው። ይህን ማስተዋል ያስፈልጋል። ቅዱሳን ካረፉ በኋላ ሙታን ሳይቀር እንኳን እነሱ መቃብራቸው ቦታ ላይ ያለው መቃብራቸው እንኳን ሙታን እንደሚያስነሳ በመጽሐፈ ነገሥት ካልዕ ምዕራፍ 13 ቁጥር 20 ላይ የነቢዩ ኤልሳ አካል ምን እንደሰራ ማስተዋል ያስፈልጋል። እነሱ ይህን ስለሚያውቁ እኮ ነው የጌታ የእመቤታችንን ስጋዋን በእሳት እናቃጥላለን፣ ስጋዋን ተሸክሞ የሚሄዱትንም ደቀ መዛሙርት ማጥፋት አለብን ብለው አይሁድ የተነሱት ምክንያቱ ምንድን ነው ስንል ክርስቶስ ስለተገለጠ፣ አስተራይ ክርስቶስ ስለተገለጠ። ክርስቶስ ሲገለጥ ደግሞ በክርስቶስ የተቀበረበት መቃብሩ ላይ ደግሞ ታምራትም ስለተገለጠ እኮ ነው። ለምን እስመናሁ ይትገበር በእንተ ክርስቶስ ይቺ ቃል አለች እዛ ታምረ ማርያም ላይ። እኔ አሁን መጽሐፈ ተአምረ ማርያም፣ መጽሐፈ ገድለ እገሌ፣ መጽሐፈ ድርሳነ ቅዱስ እገሌ
እያልን ስናነብ ሰዎች ከመጽሐፍ ቅዱስ ይወጣ ሌላ ነገር እናነብ ይመስላቸዋል። ገድላቱ፣ ድርሳናቱ፣ ታምረ ማርያሙ ይሄ ሁሉ ስለ ኢየሱስ ክርስቶስ ነው የሚናገረው። አሁን ምን ይላል እዚህ ታምረ ማርያሙ ላይ? ስመናሁ ይትገበር በእንተ ክርስቶስ መካነ መቃብሩ መካነ መቃብሩ አብይ ተአምር እስከ ዮምን የሚል ቃል እናነባለን። ስለ ክርስቶስ እርሱ የተቀብሮበት ስለነበረ ከመቃብሩ ብዙ ተአምር እየተደረገ ነው አሉ። የተነኩት ነገር የለም፣ ብዙ ተአምር እየተደረገ ነው። ያ ተአምር ተገለጠ። ይሄ ተአምርም የሚገለጠው ክርስቲያን ይትቀቡ መሐመዱ ወይትፌወሱ እምደዌሆሙ፣ ክርስቲያኖች እየሄዱ ከክርስቶስ መቃብር ክርስቶስ ተቀብሮበት ከነበረው መቃብር እምነቱን እየተቀቡ እየተፈወሱ ነው። ስለዚህ ሌላ ፈውስ ሊመጣ ነው። ቶሎ ይህን ፈውስ ማጥፋት አለብን። ሳይቀብሯት ከቀበሯት ሌላ መቃብር ውስጥ ደግሞ ሰዎች ሊድኑ ነው። አየ አይሁድ የተገለጠውን የሚታየውን የሚገለጠውን ነገር ለመክደል ለመድፈን ይጥራሉ። ክርስቶስ ደግሞ ይገልጠዋል። አስተርእዮ መገለጥ መታየት ስንል እዛ ዋናው ነገር አንድነት ሶስትነት በዛ። አሁን ደግሞ ክርስቶስ ይቀጥላል። የመክርስቶስ መገለጥ እስከ ዓለም ፍጻሜ ድረስ ታምር ስንል ድርሳን ስንል ገድል ስንል በተወሰነ ጊዜ የሚቆም አይደለም። የእግዚአብሔር ስራ ዘላለማዊ ነው እና በየጊዜው ይገለጣል። እና ይህን ለመድፈን ነበር ያሰቡትና እሱን ማጥፋት አለብን ብለው ሲመጡ ይኸው ቅዱስ ጴጥሮስ አንገቱ ሊቆረጥ የነበረው የወዳጁን የአማላጁን የእናቲቱን የሚወዳት የጌታውን እናት የፈጣሪውን እናት የአምላኩን እናት ቃልና ትእዛዝ ሰምቶ መልሶ የታውፋንያን የቶሮፎንያስን እጅ ወደ ነበረበት መለሰለት ይላል። በዚህ ሌላ መጽሐፍ እንደውም ይሄ ታውፋንያ ቶፎንያስ የሚባለው ከዚያ በኋላ የክርስቶስን አምላክነት ፍጹም የባሕርይ አምላክነት ሐዋርያትን እየተከተለ እስከ መጨረሻው ሕይወቱ ሲያገለግል እንደነበረ መጽሐፍት ይናገራሉ። ይሄ ሁሉ ከሆነ በኋላ ሐዋርያትም ተበትነዋል። ዮሐንስ ብቻ ከመቤታችን አጠገብ ሳይለይ የሆነውን ነገር ሁሉ በቅርበት የሚያውቅ ስለሆነ ወደ ደቀ መዛሙርቱ ተመልሶ መጣና ለማጽናናት መጣ። አይዟችሁ፣ ምንም ነገር የለም፣ ሁሉ ነገር ጥሩ ነው ብሎ እመቤታችን እኮ በገነት በዕፀ ሕይወት ስር ነው ያለችው ብሎ የሆነውን ነገር ነገራቸው ማለት ነው። አሁን እያጽናናቸው ነው። አየ እመቤታችን በገነት በዕፀ ሕይወት ስር ነው ያለችው። ሰዎች እታች ስላለው መቃብር ሲጨነቁ ክርስቶስ ያደረበትን ቀድሶን አክብሮ ከፍ አድርጎ ያደረበት ዙፋኑን መንበሩን ቤቱን እመቤታችንን ገለጣት ማለት ነው። አየህ በዕፀ ሕይወት ስራ ኖረት የሁሉ መገለጥ እኮ ማለት ነው። ምንድን ነው የሚላት ነቢዩ ኢሳይያስ እዚያ 61:4 ላይ አይደለ? የናቁሽ ሁሉ ይላል የአማርኛው መጽሐፍ ቅዱስ ላይ ወትሰመይ ሀገረ እግዚአብሔር ቅዱሰ እስራኤል ጽዮን ይላታል። እግዚአብሔር ከተማ የእስራኤል ቅዱስ ጽዮን ሁሉ ጽዮን ሆይ የናቁሽ ሁሉ ይመጣሉ፣ ከእግርሽ ጫማ በታች ወድቀው ይሰግዳሉ ይላታል። አየ ከእግሯ ጫማ በታች ወድቀው እንደሚሰግዱ ሲገልጣት እኮ ነው በገነት በዕፀ ሕይወት ስር የዓለም ከተፈጠረ ዘመን ከተቆጠረ በገነት በዕፀ ሕይወት ስር በዚህ ዓለም ካረፈ በኋላ ተወስዶ በቅዱሳን መላእክት ያረፈ ማን አለ? ከእመቤታችን በስተቀር ማን ነው? ማንም የለም። ያ ሥጋ መለኮት ያረፈበት መለኮት ያደረበት 9 ወር ከ5 ቀን የተሸከመችበት ያንን እሳት ስለሆነ ገለጣት፣ አከበራት ማለት ነው። እና ቅዱሳን ሐዋርያት እሱ አይቶ ዮሐንስ አይቶ እኛ ሳናይ እንቀራለንን ብለው በወርሃ ነሐሴ 1 ቀን ሱባኤ የያዙ። ይሄ እነሱ ሱባኤ የያዙበት ወርሃ ነሐሴ ሰኞ ቀን ይብታል ወይንም ሰኞ ቀን ይገባል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ አንዱን ቀን ገድፎ ወይንም አንዱን ቀን ትቶ በ14ኛው ቀን አምጥቶ እመቤታችንን ሰጣቸው። እሁድ ቀብረዋት ማክሰኞ ተሰነሳች። እለቱን አይሻም፣ ቀኑ ግን 3ኛ ነው አይደል? ከመትንሣኤ ወልዳ እንደ ልጇ ትንሣኤ ያስባሉ። 3 ቀን ስለሆነ ነው አይደለም? አሁን ይህ ወደ ኋላ ተመለስና ቃና ዘገሊላ ላይ ዋመሳልስት እለት ከብካብ ከሆነ በቃና ዘገሊላ
በሶስተኛውም ቀን በቃና ዘገሊላ ሰርግ ተደረገ ካለ በኋላ ወሃለወት እዚህናና በሶስተኛው ቀን መቤታችን አይደለ እንዴ በሶስተኛው ቀን ተነሳች። እንዴት እንደሚገልጣት አየህ? ሰርግ ቤት ገለጣት እሷን መጀመሪያ። ያም እኮ መቤታችን አለች ሲል መቤታችን በሰርግ ቤት ትኖር ዘንድ የልጇ ፈቃድ ስለሆነ እኮ ነው። እዚህም ከመትንሳኤ ወልዳ በሶስተኛው ቀን ተነሳች ይላል። እለቱ ማክሰኞ ነው አይደል? እሁድ አንድ እሁድ ነው የቀበሯት። ሰኞ ሁለት፣ እሁድ ማለት አንድ ነው አይደለ? ሰኞ ማለት ሁለት ማለት ነው። ማክሰኞ ማለት የሁለተኛው ማግስት ሶስተኛ ቀን ማለት ነው አይደል? ዋመሳል እስከብካብ ከሆነ ቀን ሰርጎ የተደረገው መቼ ነው? ማክሰኞ ነው። አየህ አየህ፣ የታሪክ ህብረት አየህ፣ የታሪክ አመስጥሮቱን ፍሰቱን ተመልክተ ነው አባቶቻችን እንዴት እንደሚሰሩት ተመልከት። እና በሶስተኛው ቀን እመቤታችን ተነሳች። ያን ጊዜ ቶማስ አልነበረም። ለስብከት እዛ የተመደበበት ሁለት ሁለት አድርጎ አይደለ የላካቸው? ሁለት ሁለት እያደረገ በዓለም ዙሪያ ይልካቸው ነበር። ስለዚህ የየራሳቸው ሀገረ ስብከት አላቸው። የእሱ ሀገረ ስብከቱ ህንደኬ ነው። ሁለት ቶማስ ዘመራስ ቶማስ ዘህንደኬ አለ። ይሄ ቶማስ ዘህንደኬ ነው። ህንድ ሄዶ ሲመለስ ከብቃት ከተሰጣቸው ካደረባቸው መንፈስ ቅዱስ የተነሳ በደመና ተጭነው ነው የሚመላለሱት ቅዱሳን አባቶቻችን። እና ከዛ ከህንድ በደመና ተጭኖ ሲመጣ እመቤታችን ስታርግ አገኛት። አላወቀም ምን እንደሆነ አልተረዳም ነበር። ስለዚህ መላእክት ጠጋሉና እመቤታችን እንጂ እመቤታችን እኮ ናት አትሰግድምን አሉት። እንደዚህ ሲሉት ልክ ሲሰማ ይህን ወፈቀደ ይደቅም ደመናው ከደመናው ወድቆ ተወርውሮ ሊወድቅ ፈለገ። በቃ ራሱን ሊከሰክስ ወደ ምድር ላይ ስለምን ቢሉ ተበጻብጾ ይላሉ አባቶች። ተበጻብጾ ተበሳይቶ ቀድሞ ልጇ ከትንሣኤው ለየኝ፣ አሁን ደግሞ እናቱ ከትንሣኤዋ እንደምን ትለየኛለች ብሎ አዝኖ ተበሳይቶ ፍቅሯ እኮ ነው ተበሳይቶ ከደመናው ላይ ለመውደቅ ወደደ ይላል። ግን ተመልከት፣ ትንሣኤው ላይ ላልነበረ ሰው እመቤታችን ተገልጣለች አልተገለጠችለት? አዎ ባህል አስተራ የተገለጠ እኮ ማለት ይሄ እኮ ነው። ይሄ ሁሉ ድርጊት እኮ በጌታ ፈቃድ፣ በጌታ ፍቅር፣ በጌታ ስምረት ውስጥ የሚከወን ነገር ነው። ስለዚህ እመቤታችን አይዞህ አለችው። አይዞህ ቶማስ አይዞህ፣ ይህንን የሚያየህ አንተ ነህ። ሌሎቹ ወንድሞችህ ሐዋርያት እኮ ይህንንም አላዩም። መጽናኛ፣ መረጋጊያ፣ ተስፋ ይሁን ብላ ሰበኗን ሰጠችው ይላል። አይተህ እንደሆን ዛሬ በቅዳሴም ሆነ በማንኛውም መንፈሳዊ አገልግሎት ላይ ዲያቆኑ የሚይዘው ትልቁ መስቀል እስሩ ላይ ሰበን አለ፣ መስቀሉ ላይ ሰበን አለ። አባቶቻችን የእጅ መስቀላቸውን ሲይዙ አብረዋ የሚይዟት አለች፣ ያቺ ሰበን ትባላል። ያ ሰበን የእመቤታችን የሰጠችው ምሳሌ ነው ማለት ነው። አብሮ በዛ የሚያዝበት ቅዳሴው ላይ ያለው ትልቁ ባለመጾሩ መስቀል ላይ ከስሩ አለች አለ አላርልም ሰበኑ አለ። ለምንድን ነው ስሩ የተደረገው? ለምን ከላይ አልተንጠለጠለም? መስቀሉ ስር ነበረች አይደል? ያንን ፍቅር እኮ ለመግለጽ እኮ ነው። መስቀሉ አለ፣ መጾሩ አለ። መስቀሉ መጾሩ ላይ የመጾሩ እንጨት ላይ መስቀሉ ይሰካል። መስቀሉ ላይ እመቤታችን አለች። መስቀሉ በአራቱ ማዕዘን መሀል ላይ ክርስቶስ ተሰቀለ። ከስር እመቤታችን አለ። ሁልጊዜ ክርስቶስ በእመቤታችን ፍቅር የሚገኝ መሆኑን እሷ ምልክታችን መሆኑን ሰበኑን ስናይ ይሄ መስቀል ላይ ስለኛ የተሰቀለው ክርስቶስ ሕይወት የሰጠን በእሷ አማካይነት ነው የሚለውን ነገር እንድናስብ ነው። ሰበኗን ሰጠቸችው። መጣ ቅዱስ ቶማስ። መጣና ከወንድሞቹ ከሐዋርያት ጋር ቆይቶ ጥቂት ተጨዋውቶ የእመቤታችን ነገር እንደምን ሆነ አላቸው። እሱ በልቡ የያዘውን ያውቀዋል። እመቤታችንማ አርፋ ቀብረናት አለው። ሙታ የሚለው ቃል ብዙም ጥሩ አይደለም ብዬ ነው የማስበው። እንሂድ። ምክንያቱም ሞት ለስጋውያን የተገባ ቢሆንም ለእሷ ረፍቷ ነውና፣ ከዚያ በኋላ መቼ ሞተች ብሎ ሲላቸው በጥር መቼ ቀበራችኋት ሲላቸው በነሐሴ አሉት። የልቡን በልቡ ስለሚያውቅ ሞት በጥር በነሐሴ መቃብር እንዴት ይሆናል አላቸው። አሁን ቅዱስ ጴጥሮስ ተናዶ ተነሳ።
ያው ቅዱስ ጴጥሮስ በደቀ መዝሙርነት ህይወቱ ውስጥ ኃይለኛ ብርቱ፣ በዚያ ላይ ችኩል ነገር ነው ይለዋል። ምክንያቱም አንድ ጥያቄ ሲመጣ ፈጥሮ የሚመልሰውም ድርጊት የድርጊት ሰው ነው። ፈጥሮ የማድረግ ልክ ጌታን ባህር ላይ ሲያየው ጌታ ሆይ እኔም ልምጣ፣ ወዲያው ነው ጥያቄውን ያቀረበው። አይደለም እናንተ ምን ትሉኛላችሁ? አንተሰ ወልደ እግዚአብሔር፣ አንተማ ይሄው እግዚአብሔር የባህር ልጅ ነህ ብድግ ብሎ የተናገረው። ስለዚህ በክደቱም ተመልከት፣ ፈጣን ነው በሁሉ ነገር። ስለዚህ የሚገርመው ግን ቁልፉም ደግሞ ትልቁ ቁልፍ የተሰጠው ለእሱ ነው። አይደለም ርዕሰ ሐዋርያት ስለሆነ እና እሱ ተናዶ ብድግ አለና ቶማስ አንተ እንደው መጠራጠር ልማድህ ነው አለው። አየህ መጠራጠር ልማድህ ነው። ቀድሞ የጌታን ትንሣኤ ብንነግርህ አላምን ብለህ እጅህ እሳት እንደገባ ዥማት እርር ኩምትር ብሎ ነበረ። ምክንያቱም ያው ትንሣኤን ስላላመነ ሲገለጥላቸው ጣቴን ካላስገባው በጎኑ ዳስሽ ካላየው በስተቀር አይሆንም አለው አይደል። የሆነ ነኝ ብሎ ሌላ ተአምራት ሳያሳየው የሰውን ፈቃድ የሰውን በጎ ፈቃድ ለመፈጸም ቸር ነውና አምላክ ጎኑን ሰጠው። አይደለም እንዴ ጎን ውስጥ አስገብቶ ሲወጣ ጣቱ አሮ ተኮማተረ፣ እሳት ውስጥ ገብቷልና ነው እሳተ መለኮት። እና እንዲህ እጅህ እንደ እሳት እንደገባ ዥማት ርርኩም ትር ብሎ ነበር። አሁን ደግሞ አጥበን ገንዘን የቀበርን እኛ እያለን አልሞተችም ትለናለህ አለና እዛ የጌታን መቃብር ለማየት ሲሄዱ እዛ ዮሐንስ ወንጌል ምዕራፍ 20 ቁጥር 24 ላይ ወነሳ መክራዮ ይላል። ዶማውን ይዞ ተነሳ ነው የሚለው ቅዱስ ጴጥሮስ። መቆፈሪያውን ይዞ አይደለም ዶማውን ይዞ ነው ሄደው። አሁን ቅዱስ ጴጥሮስ በቃ ተናዶ ሄደ እና መቆፈር ጀመሩ። የእመቤታችን መቃብር ያሉትን ሲቆፍሩ አጧት፣ ደነገጡ። ይህን ጊዜ ቅዱስ ቶማስ እኔ እኮ እመቤታችንን አግኝቻት ነበር፣ አግኝቻት አጽናንታኝ አረጋግታኝ እሷ ስታደርግ አግኝቻት ይህን ሰበኗን ሰጥታኛለች ብሎ ሰበኑን ሰጣቸው። ያንን ሰበን ተካፍለውት ድውይ ሲፈውሱበት ሙት ሲያነሱበት ኑረዋል። ከዚያ በኋላ ግን ቢሆንም ቶማስ አይቶ እንዴት ቶማስስ አይቶ እኛስ እንዴት እንቀራለን ብለው ሱባኤ ይገባሉ። አሁን የአሁንም ሱባኤ የገቡት በዚያው በወርሃ ነሐሴ ነው። ግን የአሁኑ ወርሃ ነሐሴ ሮብ ቀን ነው የገባውና ረቡዕ እስከ ረቡዕ ስትቆጥረው ስምንት ሮብ እስከ ሮብ 15 ይመጣል። ከዛ በአስራ ስድስተኛው ቀን ጌታ እሷን መንበር አድርጎ ቅዱስ ጴጥሮስን ተራዳይ ቄስ፣ ሊቀ ዲያቆናት ቅዱስ እስጢፋኖስን ሰራይ ዲያቆን አድርጎ ቀድሶ ቆርቦ አቁርቧቸዋል። በዚህ ብቻ ሳይወሰን ኋላም ለእርሷም ለዘጸዋ ስመኪ ወለዘግብረ ተስካረኪ ስምሽን የጠራ ዝክርሽን የዘከረ እዚያ ላሉትም ለደቀ መዛሙርቱ ቅዱሳን ሐዋርያትም ዘጸዋ ስመክሞ ዘግብረ ተስካረክሞ ስማችሁን የጠራ ዝክራችሁን የዘከረ ዋጋ ያገኛል፣ በመንግሥተ ሰማያት ዋጋ ሰጠዋለሁ ብሎ ቃል ኪዳን ሰጥቷታል። እሷም በዚህ መልኩ ዘላለማዊት እናት ዘላለማዊት እመቤት መሆኗን እረፍቷን ብቻ ሳይሆን በዚህ እረፍቷ የሰው ልጆች እስከ መጨረሻው ድረስ እንዲጠቀሙበት የእሷንም ክብር ገልጧልና። ስለዚህ የአስተርእዮ ማርያም የመገለጥ ማርያም እመቤታችን የተገለጠችበት የእመቤታችን ክብር የተገለጠበት በዓል ብለን እናከብረዋለን ማለት ነው። እግዚአብሔር ይስጥልን አባታችን። እንግዲህ መቼም የቤተ ክርስቲያን ሚስጥር ተዝቆ ተዝቆ የማያልቅ እጅግ ጥልቅ ነውና በእውነት አሁንም በብዙ ስለ እመቤታችን ታላቅ ነገር አስተምረውናል። እንግዲህ እግዚአብሔር ቢፈቅድ በሌሎች ርዕሰ ጉዳዮች ተመልሰን ከእርሶ ጋር ቆይታ እንደምናደርግ ተስፋ በማድረግ ስለሰጡን ጥልቅ የሆነ ምስጢራዊ ማብራሪያ እግዚአብሔር አምላክ ረጅም የአገልግሎት ዘመን ከሙሉ ጤና ጋር እንዲያድልልን እየተመኘን ውይይታችንን በዚህ እንቋጫለን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን፣ አሜን።
ከውይይቱ ተመልሰናል። ለሊቀ ጉባኤ ታረቀኝ ብርሃኑና ለወንድማችን ለዳዊት አበበ ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን ከውይይቱ በርካታ ትምህርቶችን እንዳገኛችሁም ተስፋ እናደርጋለን። ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ፈጣሪያችን ያሳትፈን። በነገራችን ላይ የተወደዳችሁ አድማጮቻችን የእመቤታችን የቅድስት ድንግል ማርያም ወላዲታ አምላክ በዓለ እረፍትን ምክንያት አድርገን የምናቀርብላችሁ ዝግጅት በተከታዩ ቀን ማለትም ዕለተ ሐሙስ ጥር 20 ቀን 2013 ዓመተ ምሕረት በሚኖረን የድምፀ ተዋህዶ የሬዲዮ መርሃ ግብር ላይ ከመጋቤ ሐዲስ ኤፍሬም ተስፋ ጋራ በሌሎች ጥያቄዎች የምንመለስ ይሆናል። እግዚአብሔር አምላካችን የዛ ሰው ይበለን። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋህዶ የሬዲዮ መርሃ ግብራችን ነው። እንግዲህ ከዚህ በማስከተል ወደ እናንተ የምናቀርበው መዝሙር ነው። እህታችን ዘማሪት ፋንቱ ወልዴ በቁጥር አንድ ካሴቷ ላይ ካሳተመቻቸው መዝሙሮች መካከል አንዱን መርጠንላችኋል። ይህ መዝሙር ደግሞ በሊቀ ሰማዕታት በቅዱስ ጊዮርጊስ ዜና ተጋድሎ ላይ ትኩረት ያደረገ መዝሙር ነው። የከበረ ስሙን እንድታስከብር፣ ጠላት ዲያብሎስን እንድታሳፍር፣ አንተን የመረጠህ እግዚአብሔር ይክበር እያለች በቅዱስ ጊዮርጊስ ዜና ተጋድሎ ላይ አተኩራ የዘመረችውን ዝማሬዋን ነው የምንጋብዛችሁ። ዝማሬዋን እንድትከታተሉ በአክብሮት እንጋብዛለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። I'm gonna make it.
ዝማሪው ተመልሰናል ለዘማሪት ፋንቱ ወልዴ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል ወደ እናንተ የምናቀርበው ትረካ ነው። የትረካው ርዕስ ያልታጠበ ነጠላ ይላል። አዘጋጁ ዲያቆን ታደለ ሲሳይ ነው። ተራኪው ደግሞ አየለ ስራኒ ነው። ለዲያቆን ታደለ ሲሳይና ለወንድማችን አየለ ስራኒ እግዚአብሔር አምላካችን ቃል ሕይወት ያሰማልን ይላል። በቀጥታ ወደ ትረካው እናመራለን። ያልታጠበ ነጠላ በዲያቆን ታደለ ሲሳይ። የብዙ ሰው ሕይወት ፍልስፍና ይለያያል። ላንዳንዱ የሕይወት ከን ላንዳንዱ ህይወት ከንቱናት ላንዳንዱ ደግሞ ህይወት እጅግ ውድቃናት። አንዳንዱ የራሱን እድሜ ጨርሶ የሌሎችን ጨምሮ ቢኖር ደስ ይለዋል። አንዳንዱ ደግሞ የተሰጠውን ዘመን መጨረስ አቅቶት ሞትን ማዶ ለማዶ ሆኖ ይጣራል። ለኔ ግን ህይወት መኖርም መሞትም አይደለም፣ መክበርም መደህየትም አይደለም፣ መግዛትም መገዛትም አይደለም፣ ይልቁንም ተፈጥሮን መታዘብ ነው እንጂ። ትክክል ሊሆን አልሆን አላውቅም፣ ብቻ ግን አእምሮ የተቀበለውን መናገር ወዳለሁ። አንዳንድ ጊዜ ቤት መቀመጤን ትቼ ክፉ አመል እንዳለበት ውሻ የምዞረው ወድጄ አይደለም። ስንቀሳቀስ ወይም ከሰዎች መሃል ስሆን አንዳንድ ነገሮች አላጣም። በተለይ የህይወትን ምንነት የማውቀው ከሰዎች ጋር ስጨመርና የሰዎችን ስሜት ሳዳምጥ ብቻ ነው። የሚገርመው ነገር የማላውቀውን የህይወት መንገድ ከወሬ ያገኛለሁ። ካለበለዚያ ግን ሰው ለምን እንደሚኖር እኔም ለምን እንደምኖር አላውቀውም። በተለይም ከሀብታሞች ጋር ጊዜ ከማሳለፍ ይልቅ ድሆች ጋር ሳሳልፍ የበለጠ ስለ ህይወት እማራለሁ። ከሀብታሞች ስግብግብነትን፣ ከድሆች ልግስናን እማራለሁ። ከሀብታሞች ገንዘብን፣ ከድሆች ችግርን እማራለሁ። ከሀብታሞች የጥቂቶችን ህይወት፣ ከድሆች የብዙዎችን ማንነት እረዳለሁ። ትምህርት ቤት ገብቼ ከማገኘው እውቀት ያላነሰ የሰዎችን ማንነት በማጥናት ተፈጥሮን አውቃለሁ። ቅዳሜ ለሁድ ጠዋት ከእንቅልፌ ተነስቼ በስንፈቴ ምክንያት ሙሉ ቅዳሴውን ባልከታተል እንኳን ቢያንስ ተሳልሜ ጸበል ቀምሳለሁ በማለት ከምኖርባት ጠባብ ክፍል ወጥቼ ወደ ቤተ ክርስቲያን ጉዞዬን ቀጠልኩ። መንገዱ ሁሉ ነጭ በነጭ ሆኗል። ቤተ ክርስቲያን የሚመላለሰው ሰው
ከሩቅ ሳየው አንዳች የደስታ ስሜት በውስጥ ያጫርብኝ ክርስቲያን መሆኔን ወደድኩት ኮራውበት ወዲያውኑ ሁሉም የሚያስጨንቀኝ ሲውልና ጋህነም ገነትና መንግስተ ሰማያት ትዛሉኝ የሚገርመው ነገር ሁሉም ሲኦልና ጋህነም ሳስብ ጨነቃሉ ለምን ቢባል ስራዬ ሁሉ ለሲኦልና ለጋህነም የሚያበቃ እንጂ ወደ ገነትና መንግስተ ሰማያት የሚያስገባ ስላልሆነ ነው እናም ፀሐይ በመታኝ ቁጥር የጋህነም ሳት ሲበላኝ እንዴት ልሆን ነው ላለው በዚህ ሰዓት ነጭ በነጭ የሆነውን ሰው አይቼ ሰማያዊ ፍርድን ሳስብ ከእግዚአብሔር ጋር ሙግት ገባለሁ ይህንንማ አይኩን ነው እንዴት እንደዚህ አይነቱን ክርስቲያን እሳት ውስጥ ይጥላል እያልኩ ያለ ስራዬ በፈጣሪ ስራ ገብቼ ተሟገትኩ ሙግቴን ራሴ መልስ ሰጠሁት በፍጹም ሰማያት ይኖራል እንጂ አልኩ አይኖቼን ከራሴ አካላት ላይ እያመላለስኩ ከግር ጥፍሬ ጀምሮ ወደ ላይ ተመለከትኩት እግዚአብሔር ይመስገን እኔም እንደ ሰዎቹ ነጭ በነጭ ሆኛለሁ መኮነን የለባቸውም ብዬ ከሙገትኩላቸው ሰዎች ተርታ ተሰለፍኩ ማለት ነው አንዳች የደስታ ስሜት ህዋሳቴን አራወጣቸው ምክንያቱም አይኮነኑም ካልኳቸው ሰዎች ተርታ ነኝና እኔም አልኮነንም እግዚአብሔር አምላክ ይህንን የመሰለ አለባበስና የቤተ ክርስቲያን ምልልስ አይቶ ወደ ሲኦል እንደማይጥለኝ እርግጠኛ ለመሆን የተቃረብኩ ያህል ደስ አለኝ ጉዞዬን ቀጠልኩ መንበረ ፓትርያርክ ቅድስተ ቅዱሳን መግቢያ አካባቢ ከአስፓልቱ ሳልፍ በሰው ተጨናንቋል አንዳንድ ሰዎች ብቻ ለስራ ይሯሯጣሉ ብዙ ህዝብ ግን ከቤተ ክርስቲያን ሲወጣ ሲገባ ነው የሚታየው ለስራ የሚሯሯጡት ሰዎች አሳዘኑ ምክንያቱም ነጭ ለበስ ነው ስንጸድቅ እነርሱ ግን የስራ ልብሳቸው ለብሰው እየተሯሯጡ ነውና ፊት ለፊት የታጨቀውን ነጭ ለባሽ ሰው እያየው በደስታ ለመቀላቀል አስፋልቱን ሳቋርጥ ከትራፊክ መብራቱ እንደደረስኩ እግረኛ ቁም መኪና ሂድ አረንጓዴና ቀይ የሚለው ምልክት ታየ እኔና ካጠገብ ያሉ ሰዎች ስንቆም ተሰልፈው ቆመው የነበሩት መኪናዎች በንዴት ሞተራቸውን እያስጮሁ እንደ ደራሽ ወንዝ ይጥለመለሙ ጀመር ይህ ትዕይንት በጣም ደስ ብሎኝ ከራሴ ጋር በማወራበት ሰዓት የዋሆች ከንቶች በነጠላ ቢሆን ኖሮ ገነት እስካሁን ትሞላ ነበር የሚል ድምጽ ከጀርባ የሰማው በተስፋ የተሞላው ልቤ ለምላሜ እንደተለየው ቅጠል ክሽሽ ሲል ተሰማኝ ድምጹን ወደ ሰማሁበት ቦታ ዞር አልኩ ብስክስክ ያለ ልብስ ለብሶ ተቀምጧል እኛ እብድ የምንለው አይነት ሰው ነው ንግግሩን ቀጠለ ምናልባት እንደ ነጠላችን ህይወታችንም ነጭ ቢሆን አለ ራሴን መረመርኩ የነጠላ ነጭነት የህይወት ነጭነት እኔ ከየትኛው እንደሆንኩ ለማወቅ በቆምኩበት ማሰብ ጀመርኩ ነጠላዬን አየሁት በረዶ መስሏል ህይወቴን ታዘብኩት እናቶቻችን ምጣድ እንደሚያስሱበት ጨርቅ ጥቁር ነው ንግግሩን ቀጠለ ክርስትና እኮ በክርስቶስ ነው የተሰየመው ክርስቶስ ደግሞ ንጹህና እውነተኛ ጌታ ነው ሲሰቀልም ለሁሉም ነው እናንተ ድሃ ነህ አንተ እብድ ነህ አንተ ኃጢአተኛ ነህ አንተ ወገን የለህም አንተ የጎዳና ተዳዳሪ ነህ አላለ ምንም ይሄ ብቻ ስጋውንና ደሙን ምን ይሄ ብቻ ስጋውንና ደሙን ያለ ስስት ቆርሶ እንካችሁ ሲል ሰው አለየም ለኔም ለምስኪኑም ለናንተም
ለባለ ግዚዮቹም ሰጣችሁ። እናንተ ግን በትንሽዋ ምድራዊ ስልጣናችሁ በሀብትም ይሁን በሌላ ነገር ሰው ትመርጣላችሁ። እንደኔ ላለው ምስኪን ከምትሰጡ እጥፍ ድርብ አድርጎ ለሚሰጣችሁ ውለታ ብታቀብሉ ትሻላችሁ። ነጠላና ህይወት መች ይሆን የሚመሳሰሉት? እውነቱን ልንገራችሁ፣ ከእናንተ እኔ ብስክስክ ያለ ልብስ የለበስኩ እብዱ እሻላለሁ። ግራ ገባኝ። ራሴን ጠየቅኩ። እርሱ እንዳለው ክርስቶስ ሰው ሳይለይ ለሁሉም ቤዛ ይሆን አምላክ ነው። እኔ ደግሞ ያለውን የምቀርብ ጥቅም ባለበት ቦታ የምገኝ መክሊቴን የምቀብር ብድር ፈላጊና ወረተኛ ሰው ነኝ። የዚህ ሰው ንግግር ውስጤን ረብሾታል። ሰው ሁሉ ጥሎኝ ሄዶ፣ እኔ ግን የእርሱን ንግግር እየሰማሁ ነው። ከመካከላችሁ ለአንዱ ያላደረጋችሁት ለእኔም አላደረጋችሁም የሚለው መጽሐፍ ቅዱሳዊ አስተምሮ ታወሰኝ። በመንገድ ስመላለስ ይህንን ሰው ስለተቸገረ ብቻ አንድም ቀን አስተውየው አላውቅም። ልክ ልኬን ሲነግረኝ ግን እኔም ልኬን ልሰማ ቆምኩ። በመስጠት ሚዛን ስመዘን ባዶ ነኝ። ከነጠላዬ በተቃራኒው ሕይወቴ እንደ ጨለመ ተረዳው። ይህ እብድ መሳይ መምህር አሁንም ተናግሮ ይወጣለት አይመስልም። እኔም አትሮን ሲንተክዬ እየተማርኩ ነው፣ እርሱም እያስተማረኝ ነው። እኔ እርሱን እመለከታለሁ፣ እርሱ ግን ባዶ ቦታ ላይ አፍጥጦ ይናገራል። ልክ አባቶቻችን ዜማ ሲያስተምሩ በተመስጦ የሆነ ቦታ ላይ አፍጥጠው እንደሚያንቆረቁሩት አይነት ዜማ ማለት ነው። የሰው ልጅ ፍቅር አጣ። ፍቅር የሁሉም መሰረት ነው። ጌታችን ሥጋውና ደሙን የሰጠን ስለ ፍቅር ነው። እኛ ደግሞ ስለ ፍቅር ሕይወታችንን መስጠት ቢያቅተን እንኳን ሌላው ይቅርና ስለ ፍቅር ወንድሞቻችንን የምንመለከት ስንቶቻችን? በፍቅር የሰጠንን ሥጋውን ስንበላ ደሙን ስንጠጣ ለወንድሞቻችን ፍቅር መስጠት አንችልም። ሰው ለሰው ፍቅር ቢሰጥ ምን ይጎልበታል? ፍቅር መስጠት ያስከፍላል እንዴ? እውነቱን ልንገራችሁ፣ ከእናንተ ጎዳና ላይ የወደቅኑ ሰዎች ፍቅር አለን። ቢያንስ ብርዱን አብረን ተጋርተን ስለ ፍቅር በፍቅር እንበረዳለን። ንግግሩን አንጀቴን አንሰፍስፎኛል። እንባ እየተናነቀኝ ነው። ፍቅርን አሰብኩ። ያለውን ሰው ወዳለሁ፣ የሌለውን አልጎበኘውም። ሌላው ይቅርና ምስኪን እናቴን ከተለየኋት 7 ዓመታትን አስቆጥሬያለሁ። ለፍታ ነው ያስተማረችኝ። እየራባት እኔን ትመግብ ነበር፣ እየበረዳት ታለብሰኝ ነበር። ዛሬ ግን ራሴን ስችል ረስቻታለሁ። ስልክ እንኳ ደውዬ አይዞሽ ብያት አላውቅም። እሷ በድሃ ጎኗ ስትደውል ብቻ አስታውሳታለሁ። ፍቅር የለኝምና። ስማ ስማ፣ ወደ ቤተ ክርስቲያን አለኝ። ድንግጥ ብዬ ጆሮዬን ወደ ቤተ ክርስቲያን ድምፅ ማጉያ አዘነበልኩ። ፍቅር ኃያል ወልድን ከመንበሩ ሳበው፣ እስከ ሞትም ድረስ አደረሰው የሚል ድምፅ ተሰማኝ። አየ፣ ካህኑ ይናገረዋል። ግን ቃሉን እየተናገረ እንኳ የሚፈጽሙት ጥቂቶች ናቸው። ቤተ ክርስቲያን የሁሉም ናት። አንዳንዶቹ ግን የግላቸው አድርገው ሲዘርፏት፣ ወገናቸውን ሲጠቅሙባት ይታያሉ። ሊቃውንቱ ደግሞ ማረፊያ እንኳ አጥተው በመቃብር ቤት አስክሬን ተንተርሰው ያድራሉ። አየህ፣ ፍቅር አለመኖር ማለት ይሄ ነው። ሁለት የቤተ ክርስቲያን አገልጋዮች ሁለት አይነት ሕይወት ይኖራሉ። የተወሰኑት በአንድም በሌላም መንገድ በተመቻቸው ሁኔታ ላይ ሲገኙ፣ የተወሰኑት ደግሞ በመንገላታት ሕይወት ላይ ሲገፉ ይታያሉ። አለሁ አለሁ የሚለው ቦውስኪ
አንገቱን የደፋው ሊቅ በውሃ ደቀ መዝሙሩ አስተዳዳሪ መምህሩ ገበሬ አንዳንድ ጊዜ ለኔ ምግብ የሚሰጡኝ አባት ሊቅ ናቸው አሉ። አንዱ ደግሞ ወገን ስላለው ብቻ አለቃ ሆኖ አስተዳዳሪ ነው። እርሱ መኪናና ቤት አለው። እርሳቸው ግን ቀብር ቤት ሆነው የሚዘረጉት ምንጣፍ እንኳ የላቸው። የሚናገረው ንግግር ከአቅሜ በላይ ስለሆነብኝ ከዚህ በላይ ባልሰማው ወደድኩ። ለመሄድ አፈገፈኩ። ስማ ወንድሜ አለ። ለምን ከኔ ላይ ትኩረት እንዳደረገ ሊገባኝ አልቻለም። ምናልባት የኔ ኃጢአት ከሌሎቹ የበለጠ ሆኖ ይሆን ነው ወይስ ከሌሎች ልቅ እኔ በትኩረት ስላዳመጥኩት ነው? ዞር ብዬ አቤት አልኩት። በአንድ በኩል ምን ሊለኝ ይሆን ብዬ ፈርቻለሁ። በሌላ በኩል እብድን አቤት ማለቴ በሰዎች ዘንድ እብድ እንዳያሰኘኝ ስጋት አደረብኝ። ነጠላ በጣም ቆሽሿል፣ እጠበው እሺ? ከቻልክ የሌሎቹንም አብረህ አሳጥብላቸው አለኝ። ነጠላዬን ካጠብኩት 3 ቀን እንኳን አልሆነም። የኔ ነጠላ ነው? እያየኸው ነው? እያየኸው ነው አይደል? ምኑን አጥበዋለሁ? የቆሸሸ ነጠላ ካለ ላሳጥብል እችላለሁ አልኩት። ከትከት ብሎ ሳቀና፣ ወዳጄ የኔን እንኳን ካጠባችሁት ቆይታችኋል። እብድ የማትረባ ስትሉኝ ስታሙኝና ስትቦጭቁኝ የኔን ሸክም ተሸክማችሁታል። ለማንኛውም ነጠላ ልብህን እጠበው አለኝ። ከባድ ቃል። ነጠላ ልብህን እጠበው የገባኝ አሁን ገና ነው። ለካስ ያጠብኩት ነጠላዬን ብቻ ኖሯል። ለካስ ነጠላ ልቤ ገና ነው። ባር ድርብ ይሆን ዘንድ አንድም ታጥቦ ይጠራ ዘንድ ነጠላ ልብህን እጠበው ያለኝን ከባድ ንግግር እያሰላሰልኩ ሳሙና ልገዛ ወደ ሱቅ አመራሁ። ወስብሐት ለእግዚአብሔር። የተወደዳችሁ አድማጮቻችን ከትረካው ተመልሰናል። ትረካውን ላቀረበልን ለአየለ ስራኒና ለዲያቆን ታደለ ሲሳይ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እንላለን። እንግዲህ እስካሁን ድረስ አብራችሁን ስለቆያችሁ ዝግጅቶቻችንንም ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። ከሊቀ ሰማዕታት ከቅዱስ ጊዮርጊስ ፈጣሪያችን በረከተ ረድኤት ያሳትፈን። የተወደዳችሁ አድማጮቻችን ለብርሃነ ልደቱ ለብርሃነ ጥምቀቱ ያደረሰን እንደዚሁ ደግሞ ለብርሃነ ትንሣኤው በሰላም እንዲያደርሰን ቅዱስ ፍቃዱ ይሁንልን። አብራችሁን ስለቆያችሁ ዝግጅቶቻችንንም ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እያቀረብን የድምፀ ተዋህዶ የሬዲዮ መርሃ ግብርን መጠናቀቅ ተከትሎ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ከእነርሱ ጋር መልካም ቆይታ እንዲሆንላችሁ እየተመኘሁና እየጋበዝኩ በዚህ የምሰናበተው እኔ ዲያቆን ዮሴፍ ይኩኖ አምላክ ነኝ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።